ሰላም ነው? እንዴት ናችሁ? አባቴ ሰላም ነው? ወንድሜ ምን ሆነ ነው? ምን አልከኝ? ድምፅህን ትንሽ ከፍ አድርገው። እኔ ባላደራው እባላለሁ። ማን ነው ስምህ? ባሳዘነው ምን ሆናችሁ ነው? ምን አይነት ችግር? ከአፋር ነው የመጣኸው? እዛ ቤታችሁ ተቃጥሎባችሁ አሁን እዚህ የት ነው የምታድሩት? ምን አልከኝ? አይ የት ነው የምታድሩት? ስንት ብር ትከፍላለህ? በወር 700 ብር። ምን ሆኖ ነው አሁን አቢ ልጅ? እሱ ምን ሆኖ ነው? ባለቤት የት ነው ያለች? አንድ ላይ ናችሁ ከእሷ ጋር? ቅድም እንደነገርኩ እኔ ባላደራው እባላለሁ እና ሰዎች እንደዚህ ለእናቶች፣ ለአባቶች፣ ለተቸገሩ ሰዎች አደራ አድርስ እያሉ ይልኩኛል። ዛሬም ቤስት ፋሚሊ የሚባሉ የራይድ ሾፌሮች እነሱ ልከውኝ ነው። እሺ፣ እቺ 5000 ብር ነች። እኔ አይደለሁም የሰጠው፣ እነሱ ናቸው። እነሱን ብቻ አመስግናቸው። ችግር የለም፣ አረፍ በልና ችግር የለም። አሜን አሜን። እንግዲያው እንደዚህ ቦታ ላይ የምወጥ ሰው አለ? እግዚአብሔር ነው ፈተናም ስለሆነ ሌላ ምንም ሁሉም ነገር እግዚአብሔር ነው የሚያ ፈጣሪ እንደ አብዝቶ ይባርካችሁ። ሌላ ምንም ነገር የምለካላ ጌታ እግዚአብሔር መቼም መጣ። አሁን በቃ ተነሱና አይዞን አይዞን ተነሱና ሂዱ። እሺ፣ እዛ አረፍ ብላችሁ ሌላ ቦታ እንትን በሉ። ተነሱና በቃ ሂዱ። እንዳይወስዱብህ ብሩን ክተተው በደምብ።